ተነስተን ተመልካቾች እንደምን አምሽታችኋል? አንድ ሰዓት ሆኗል። ከደቡብ ቴሌቪዥን ሰዓቱን ዜናዎቻችን ይዘን ቀርበናል። ከመላው ስርጭት ባለሙያዎች ጋር በጋራ በመሆን ከዜናዎቹ ጋር ጸጋብ ፋንስ ነኝ። ምስክር ወጀና ደግሞ በመልከት ቋንቋዎች አብራን ቆይታ ታደርጋለች። አብራችሁ ሆኑ። የዘንድሮው የአረንጓዴ አሻራ ችግኝ ተከላ የፊታችን አርብ እንደሚጀመር ጠቅላይ ሚኒስትር ዶክተር አብይ አህመድ አስታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በፌስቡክ ገጻቸው ባስተላለፉት መልእክት እንዳመለከቱት የዚህ ዓመት የችግኝ ተከላ መርሃ ግብር ግንቦት 28 ቀን 2012 ዓ.ም ተመረጥ ይጀምራል። ከኮቪድ-19 ወረርሽኝ ጋር እየተፋለመንም ቢሆን 5 ቢሊዮን ችግኞችን የመትከል እቅዳችንን እናሳካለንም ሲሉም ጽፏል። እያንዳንዱ ቤተሰብ አካላዊ ርቀቱን ተጠብቆ አሻራውን የሚያሳርፍበት መንገድ እንዲመቻችም ነው ያሳሰቡት። ባለፈው ዓመት አንዳንዳችን አግራይ ጥሪውን ተቀብለን ያቀድነውን አሳክተናልም ብሏል። በኢትዮጵያ ባለፈው ዓመት 4 ቢሊዮን ችግኞች ተተክለዋል። ሐምሌ 22 ቀን 2011 በተካሄደው የአረንጓዴ አሻራ ቀን ብቻ ከ300 ሚሊዮን በላይ ችግኞች መተከላቸውም ይታወሳል። አምና ከተከሉ ችግኞች ውስጥ 84 በመቶ መጽደቃቸውንም አስታውቋል። ጠቅላይ ሚኒስትር አብይ በአካል ተራርቀን ንጽህና ጠብቀን እርስ በርስ ተደራርተን ኢትዮጵያን ከኮሮና እንታደግ በማለትም መልእክታቸውን አስተላልፈዋል። ባለፉት 4 ሰዓት ውስጥ በተደረገ 4120 የላብራቶሪ ምርመራ 142 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታውቋል። በአጠቃላይ በአገሪቱ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 1486 መድረሱ ነው ሚኒስትሩ በዕለታዊ የኮቪድ-19 ሪፖርቱ ይፋ ያደረገው። በ24 ሰዓት ውስጥ ቫይረሱ ከተገኘባቸው ሰዎች መካከል 84 ወንዶችና 57 ሴቶች መሆናቸውን ያስታወቀው የእድሜ ክልላቸውም ከ7 እስከ 78 ዓመት ውስጥ የሚያርፍ ሲሆን ከዜግነት አንጻርም 140 ኢትዮጵያውያንና 2 የፖርቹጋልና ጅቡቲ ዜግነት ያላቸው መሆናቸው በሪፖርቱ ተመላክቷል። 126 ሰዎች ከአዲስ አበባ፣ 2 ሰዎች ከአፋር፣ 7 ሰዎች ከኦሮሚያ፣ 6 ሰዎች ከአማራና 1 ሰው ከሶማሌ ክልሎች ናቸው። ሚኒስትሩ በመግለጫው የላብራቶሪ ውጤቶቹ ቫይረሱ በህብረተሰቡ ውስጥ ባለው ስርጭት ምክንያት ቫይረሱ የሚገኝባቸውን ሰዎች ቁጥር ከዕለት ወደ ዕለት እየጨመረ መምጣቱን የሚያሳይ ስለመሆኑ አስታውቋል። ለዚህ ማሳያ በማለትም ባለፉት 2 ሳምንታት ውስጥ ቫይረሱ የሚገኝባቸው ሰዎች ቁጥር 300 በመቶ መጨመሩን ጠቅሷል። ከኮሮና ቫይረስ ጋር በተገናኘ የ3 ኢትዮጵያውያን ዜጎች ህይወት አልፏል። የመጀመሪያዋ የ71 ዓመት ሴት የአዲስ አበባ ነዋሪ፣ ሁለተኛው የ46 ዓመት ወንድ የኦሮሚያ ክልል ነዋሪና ሶስተኛው የ40 ዓመት ወንድ የደቡብ ክልል ነዋሪ ሲሆኑ የመጀመሪያዋ ግለሰብ በሆስፒታል ውስጥ ሕክምና ሲከታተሉ የቆዩ ሲሆን ሁለቱ ህይወታቸው አልፎ ለአስክሬን ምርመራ በሆስፒታል በተደረገ ምርመራ የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን በቫይረሱ ህይወታቸው ያለፉ ሰዎች ቁጥርም 17 ደርሷል። በሌላ መልኩ በትላንትናው ዕለት 15 ሰዎች 9 ከሶማሌ ክልልና 6 ከአዲስ አበባ ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥርም 246 ደርሷል። የኮሮና ቫይረስ ስርጭት በሀገሪቱ ከፍተኛ ደረጃ ላይ ከደረሰበት ከአዲስ አበባ በተለያዩ የስራ አጋጣሚዎች በአካባቢ ይኖሩ የነበሩና የበሽታው ምልክት ካሳዩ በኋላ ናሙና ተወስዶባቸው ውጤታቸው ሳይገለጽ ወደ ደቡብ ክልል የገቡ በሽታው እንደተገኘባቸው የተረጋገጡ 6 ግለሰቦችን በመያዝ ከቀናት በፊት ወደ ለይቶ ማቆያ እንዲገቡ ስለመደረጉ የክልሉ ጤና ቢሮ የገለጸውን መረጃ ዋቢ አድርገን ወደ እናንተ መረጃዎችን ማድረሳችን የሚታወስ ነው። የክልሉ መንግስት ከሲዳማ ዞን አስተዳደር ጋር በመቀናጀትም እነዚህ ግለሰቦች ና ከነዚህ ጋር ንክክ ያላቸውን ግለሰቦች በመያዝም ወደ ለይቶ ማቆያ ማስገባት የተቻለ ቢሆንም አሁንም በርካቶች ከአዲስ አበባ ጥንቃቄ በጎደለው መልኩ ወደ ተለያዩ ሌሎች የክልሉ አካባቢዎች እየገቡ ነው በሚልም በህዝብ ዘንድ ከፍተኛ ፍርሃትና መደናገጥ ተስተውሏል። ለመሆኑ ከዚህ ጋር በተያያዘ አሁን ላይ ምን እየተሰራ ይገኛል? ለእነዚህና ሌሎች ወቅታዊ የኮቪድ-19 ወረርሽኝ የተመለከቱ መረጃዎችን ሊሰጡን የክልሉ ጤና ቢሮ ኃላፊ አቶ አቅናው ካውዛ እዚህ ስቱዲዮ ይገኛሉ። እንኳን ደህና መጡ። እንኳን ደህና ቆያ። መልካም እንግዲህ ባለፈው እርሱም እንግዲህ መረጃዎችን ሲሰጡን ነበርና ከአዲስ አበባ አካባቢ ወደ ደቡብ ክልል የሚገቡ ሰዎች ቁጥራቸው እየተበራከተ መጥቷል። ከነዚህ ሰዎችም የኮሮና ቫይረስ የተገኘባቸው ሰዎች እንዳሉ ይታወቃልና አሁን በምን ደረጃ ላይ ነው የሚገኘው? እንግዲህ ከክልላዊ ነገሩን የተወሰነ አንስቼ ወደዛ ለመግባት እንደ ክልል አሁን እስካሁን ባለው ወደ 2255 የሚሆን ምርመራ አካሂደናል። በ24 ሰዓት ውስጥ ወደ 204 ምርመራ ተካሂዷል። ከዚህ ውስጥ አንድ ፖዚቲቭ ኬዝ አለ። የዳኑት ወደ 6 ናቸው።
ህክምና ላይ በአጠቃላይ ያሉት ወደ 7 በጥቅሉ ወደ 13 የሚሆኑ የኮቪድ ህሙማን እኛ ክልል ውስጥ አሉ ማለት ነው። ሁለት የሞት ሪፖርትም አለ። አይ ቲንክ እነዚህን በተለይ ሞቱ ጋር ተያይዞ ያለውን በኋላ እመለስበታለሁ። አንደኛው ፖዚቲቭ ለየት የሚለው ባለፈው ያው 6 ወደዚህ አመልጦ እንደገባ መረጃ ደርሶን ክትትል አርገናል። የዛንም አራቶቹን መያዛችንና ቀሪዎቹን ክትትል እንደምናደርግ ተገልጿል። አሁንም ባለበት ሁለቶቹ በትክክል ያው መያዝ አልተቻለም ማለት ነው። እዚህ መግባታቸውን እርግጠኛ መሆን አልተቻለም። ህዝቡም እየተሳተፈ እየሰራ ያለበት ሁኔታ ነው ያለው። ግን አንደኛው የዛሬው ፖዚቲቭ በግንቦት 20 ሪፖርት የተደረገ በአገር ደረጃ ፖዚቲቭ የሆነ ምርመራው እንግዲህ 19 ምርመራ የተደረገ ነው ማለት ነው። እዚህ የመጣው በተለይ ሐዋሳ ማከያ ማዕከል ላይ ያለው ከኔ ጋር አንድ እከለም ይባል ፖዚቲቭ አብረን አንድ ላይ ነው ተነገረን የሚል መረጃ ይደርሰናል። ያንን ተከታትለን ምርመራ ስናደርግ ፖዚቲቭ የሆነበትና ዛሬ ከጤና ሚኒስቴር ጋር ስንናበብ በነዚህ ቀድሞ በግንቦት 19 ተመርምሮ 20 ሪፖርት የተደረገና ዳታቤዝ ውስጥ ያለ ሆኖ ነው የተገኘውና ስለዚህ በአጠቃላይ ይሄ ሁኔታ ያው እየጨመረ እንዳለ የሚያሳይ ነው። አሁንም ያው መናበቡም ስራውም ዛሬም እየመጣው ያለውት አጠቃላይ ጤና ሚኒስቴር ጋር እነዚህ በተለይ አዲስ አበባን ማዕከል አድርጎ የሚለቀቁ እኛ ክልል በጣም ተጽዕኖ ውስጥ እየገባን ስለሆነ ሰፊ ስራ እየሰራን እንገኛለን ማለት ነው። መልካም እስቲ ምናልባት ዛሬ ግንቦት 20 ላይ ውጤቱ በአገር አቀፍ ደረጃ ይፋ የተደረገ እንደሆነ አንሰውልናል። አንድ ሰው የኮሮና ቫይረስ ድጋሚ ሲመረመር የኮሮና ቫይረስ ተገኝቶበታል። አካባቢው የት ነው? ከእሱ ጋር ንክክ ያላቸው ሰዎችስ? ይሄኛው ያው መጀመሪያ በ24 መግቢያ ላይ ጥቁር ውሃ ላይ ከተያዙት ጋር አንድ ላይ ነበረ ነው ማለት ነው። ስለዚህ ወደ ውስጥ አልገባም። ጥቁር ውሃ ላይ ተይዟል። ለይቶ ማቆያ ውስጥም ያለ ስለነበረ ያኛው ቀድሞ ፖዚቲቭ የሆነው በሰጠን መረጃ ይዘናል። ስለዚህ የኮንታክት ሪስክ በተለየ ሁኔታ የለም ያን አንድ ላይ ስለያዘን ማለት ነው። መልካም። አሁን እዚህ በማቆያ የሚገኙ ሰዎች አሉና የጤንነት ሁኔታቸው በምን ደረጃ ላይ ይገኛል? ከዛ ጋር ተያይዞስ አሁን ላይ ምንድነው ስራ እየተሰራ ያለው? በተለይ መግቢያ አካባቢ ላይ ከፍተኛ ቁጥጥር እየተደረገ እንዳለ ይታወቃልና ከዚህ ጋር ተያይዞ ምንድነው እንደ አዲስ እየተሰሩ ያሉ ነገሮች? ጤንነታቸው ሁኔታ ሲታይ ሁሉም በሚባል ደረጃ በጣም ጥሩ ጤንነት ውስጥ የሚገኙ ናቸው። በጤናው አሲምፕቶማቲክ ይባላል፣ ያው ምልክት የማይታይ ግን በላብራቶሪ ሲታይ የቫይረስ በውስጣቸው እንዳለ ነው የተረጋገጠውና ጤናቸው ሁኔታ በጣም ጥሩ ነው። እንግዲህ ቁጥጥሩ ስራ በዋናነት ምንጩ ላይ ካላጠናከርን በስተቀር እዚህ በሚናደርገው ያው የእሳት ማጥፋት ነው የሚሆነው። በእኛ በኩል ሰፊ ጥረት እያደረገን ነው። ግን በየቀኑ ከአዲስ አበባ በተለይ ቤት ለቤት በሚደረገው አሰሳ የሚወጡት እዛው አዲስ አበባ ከተማ አስተዳደርና ጤና ሚኒስቴር ተናቦ እንዲሰሩም ያው የጋራ ግምገማ እያደረገን ይገኛል። መልካም። ዛሬ የጤና ሚኒስቴር ባወጣው መረጃ መሰረት የሶስት ሰዎች ህይወት ሲያልፍ አንደኛው ከደቡብ ክልል እንደሆነ ይፋ ተደርጓልና ከየትኛው አካባቢ ነው ህይወቱ ያለፈው የሚለው ነገር በግልጽ የተቀመጠ ነገር የለም። ምናልባት እናንተ ጋር መረጃው ካለ ከየትኛው አካባቢ የተያዘ ሰው ነው? ይሄኛው ዛሬ ሪፖርት የተደረገው ከፋ ዞን አዲዮ ወረዳ የነበረ ነው። ይሄ ግለሰብ በድብደባ የሞተ ግን በፖሊስ በኩል ደግሞ ለምርመራ ወደ አዲስ አበባ የተላከ ነው። ትንሽ ያ ሁኔታው ለኛም ቀጣይ ስራ የሚፈልግ ነው። አሁን ባለንበት እኛ በዚህ ልክ መረጃው ይሄ ብቻ ነው ያለው ማለት ነው። ስለዚህ ይሄ ሰውዬ የከፋ ዞን ነዋሪ ነው? ወደ ከፋ ዞን የነበረ ነው ወይስ እዛው አዲስ አበባ የነበረ ነው? ከፋ ዞን ነዋሪ የነበረ እዛው በድብደባ ህይወቱ ያለፈ ለአስከሬን ምርመራ ተብሎ ያው በፖሊስ በኩል የግድ ምርመራ መደረግ ስለነበረበት አዲስ አበባ የሄደና ሲመረመር ተጨማሪ ምርመራ አሁን አስከሬን ላይ በተለይ እየተደረገ ስለሆነ ፖዚቲቭ የሆነበት ሁኔታ ነው ያለው ማለት ነው። የዚህ ሰውዬ ጉዳይ በዚህ ልክ ነው። መልካም። እንዲህ ምልክቶች የታዩባቸው አካባቢዎች ላይ በሚታይበት ሰዓት ላይ ከፍተኛ ጥንቃቄ ተደርጎ በልዩ ትኩረት ይሰራልና ከፋ ዞን ላይ ምንድን ነው እየተሰራ ያለው? አሁን ላይ እንግዲህ ከፋ ዞን ላይ ልዩ ስራ የሚፈልግ ሁኔታ እንዳለ ያሳያል። ባለፈው ግንቦት 24ም ሪፖርት የተደረገ አንድ ኬስ ካስታውሳችሁ ወደ 55 እድሜ ያለውና ወንድ ህይወታቸው ያለፈ ደቻ ወረዳም ላይ
በዛ ልክ ፖዚቲቭ የሆነበት ሁኔታ አለ። በአጠቃላይ ሁኔታው አሳሳቢ ነው ማለት ነው። በእኛ በኩልም ግምገማ ያለው ሳይታወቅ ወደ ህዝቡ የሄደ ኮሚኒቲ ትራንስሚሽን ሊኖር ስለሚችል ቀጣይ ልዩ ትኩረት ሰጥተን እዛ አካባቢ መስራት እንዳለብን ይታየናል። መልካም። አሁን ላይ ቀደም ሲል በተወሰነ መልኩ ዳሰነዋል። ከአዲስ አበባ እንደዚህ ከተለያዩ አካባቢዎች ላይ ወደ ደቡብ ክልል የሚመጡ በርካታ ዜጎች አሉና በሚመጡ ሰዓት በተወሰነ መልኩ ያው ሐዋሳ ላይ እንደዚህ አንዳንድ ቦታዎች ላይ መግቢያ ላይ እስኪመሽ ድረስ ምርመራዎች ይደረጋሉ። ያ ምርመራ ማለት የሙቀት ልኬት ይደረግላቸዋል። በልዩ ትኩረት ግን አሁን ከዚህ በኋላ ምንድን ነው ለመስራት እንደ ክልል የታቀደው? ከአዲስ አበባ ባለፈው በርካታ ሰዎች ናቸው ወደዚህ መጥተው ቫይረሱ ጭምር እንዳለባቸው የተረጋገጡ ሰዎችም ጭምር መጥተው በቁጥጥር ስር ውለው ወደ ማቆያ ነው የሚገኙትና ቀጣይ እንደዚህ አይነት ነገሮች እንዳይከሰቱ ምንድን ነው እየተሰራ ያለው? እንግዲህ ደጋግመን እንደምናነሳው አሁን ባለበት አስቸኳይ ጊዜ አዋጅ በአገር ደረጃ አዋጁ የወጣና ትግበራውን በአገር ደረጃ ነው። ትራንስፖርት ላይ ግማሽ ሆኖ መንቀሳቀስ እንደሚቻል ነው የተፈቀደው። በእኛ ታስክ ፎርስ ደረጃ እንግዲህ ጠንከር ያሉ ውይይቶች እየተደረገ ነው። በአገር ደረጃ እዚህ አካባቢ ላይ ማየት ካልተቻለና ምንጩ ላይ መስራት ካልቻለን ዞሮ ዞሮ ከተጽኖ ማለፍ በጣም ከባድ ነው የሚሆነውና ዋናው ስራ እሱ ነው ሊሆን የሚችለው። ቀጥሎ እንግዲህ ሙቀት መለካት እና ኳራንቲን ላይ አብዛኞቹን በዚህ አይነት የሚመጡትን የማቆየት ስራ በስፋት እየተሰራ ነው። አሁን ባለበት ከ1000 በላይ ነው እንግዲህ ሲዳማ ዞን እና ሐዋሳ ብቻ ያለውና እዚ ላይ ከሐዋሳ ዩኒቨርሲቲም ጋር በመሆን ሰፊ ስራዎች እየተሰራ ነው። ዞሮ ዞሮ ምንጩ ላይ የምንሰራው ዘላቂ ነው ሊሆን የሚችለውና ኳራንቲን ቀጥለን ያው ምርመራ ስራዎች የላብራቶሪ ምርመራም እያደረገን እየሄድን ነው። በዚህ ልክ እንግዲህ ስራው እየሰራን እንገኛለን። መልካም። ከዚህ ከምርመራ ጋር ተያይዞ የዓለም ጤና ድርጅትም የኮሮና ቫይረስን መቆጣጠር እንዲቻል የምርመራ አቅሞችን ማሳደግ ቁልፍ ተግባር እንደሆነ ይገልጻልና እንደ ደቡብ ክልል ያለው አቅም ምን ያህል ነው? የሐዋሳውስ የላብራቶሪ ደግሞ በማህበረሰቡ ዘንድ የሚነሱ ነገሮች አሉ። ብልሽት ገጥሞታል፣ እየሰራ አይደለም፣ ምርመራዎችንም እያካሄደ አይደለም የሚባሉ ነገሮች አሉና እሱንና እንዳጠቃላይ ክልሉ ያለው አቅም ምን ያህል ነው? ከላብራቶሪ አንጻር ብልሽት ተብሎ የሚገለጽ ያው ችግር የለውም። የሐዋሳ ላብራቶሪ ምርመራ እያደረገ ነው። ሶዶ ላብራቶሪም እያደረገ ነው። በዚህን ሰዓት ኦሎሞስት የአርባ ምንጭ ላብራቶሪም አልቋል። አይ ቲንክ በዊኬንድ ይሁድ አካባቢ ኦፊሻል እንመርቃለን። ስራዎቹ የተሰራ ነው። ተጨማሪ ሐዋሳ ዩኒቨርሲቲ ላብራቶሪም ልናስጀምር ዝግጅቱን ጨርሰናል። ስለዚህ የምርመራ አቅማችን በዚህ ልክ እየጨመረ እየሄደ ስለሆነ በብልሽት የሚገለጽ ችግር የለውም። አሁን በፉል ካፓሲቲ የሐዋሳው ያው እየሰራ ይገኛል ማለት ነው። መልካም። በመጨረሻ ማነሳሉት የምንሰማቸው ነገሮች አሉ። የኮሮና ቫይረስ እንዳለባቸው የተገለጹ ሰዎች፣ ከዛ ውጭም ደግሞ የሙቀት መጠናቸው በተወሰነ መልኩ ጨምሮ ቫይረሱ ይኖርባቸው አይኖርባቸው በውል ሳይታወቅ አምልጠው የሚሄዱ ማህበረሰቦች አሉ። እነዚህ ማህበረሰቦችንም የሚሸሽጋቸው የህብረተሰብ ክፍሎች አሉና ይሄ ደግሞ ለቫይረሱ ስርጭት ከፍተኛ ድርሻ ስለሚኖረው ማህበረሰቡ በዚህ ረገድ ምንድን ነው ማድረግ ያለበት? የግንዛቤ መጠኑንስ እንዴት አድርጎ ነው ማሳደግ ያለበት? እንደ ጤና ቢሮስ በዚህ ረገድ ላይ ምንድን ነው እየተሰራ ያለው? እንግዲህ ህዝባችን ያው ደጋግመን እንደምናነሳው በጣም መጠንቀቅ አለበት ብለን እናስባለን። ትላንት ቻይና ላይ አውርተናል፣ ከባድ ችግር ነው ብለን ጣሊያን ላይ አሜሪካ ላይ አውርተናል። ዛሬ ግን ሀገራችን ውስጥ ያለ ችግር ነው። ሞትም ኢብን የሞቱት ሳይታወቅ ሲመረመር ፖዘቲቭ እየሆነ ነው። ስለዚህ ቆም ብለን ማሰብ መቻል አለብን። እንዳልከው በተለይ ሁለቱ ልጆች አካባቢ አንዱ ላይ የሚነሳው ተደብቋል፣ ቤተሰብ አካባቢ ችግር አለ ተብሎ ይነሳል። ይሄ እኛም ወደ ህዝቡም እኔም ስለሄድኩኝ እየሰማን ነው። ይሄ ከእሳት ጋር መጫወት ነው፣ ሊሆን አይችልም። ልጅን መውደድ ይቻል ይሆናል፣ ቤተሰብን መውደድ ይቻል ይሆናል፣ ግን ሊያጠፋ የሚችል በሽታ መጠንቀቅ ያስፈልጋል። ኳራንቲን ለ14 ቀን ማቆየት፣ ምርመራ ማድረግና ማውጣት ስለሆነ ህዝባችን ከዚህ አካባቢ በጣም ተጠንቅቆ ከኛ ጋር እንዲተባበር ጥሪ ማቅረብ ፈልጋለሁ። የክልሉ ጤና ቢሮ ኃላፊ አቶ አቅናው ካውዛ እንግዲህ ዘውትር እየመጡ ለማህበረሰባችን ወቅታዊ የሆኑ መረጃዎችን እዚህ ስቱዲዮ በሬዲዮ በቴሌቪዥን እየሰጡ ነው። ለዚህም በአድማጮችና በተመልካቾች ስም ከልብ ነው የምናመሰግነው። ለአሁኑ መልካም ምሽት ይሆንልዎት። አመሰግናለሁ።
ወደ ቀጣዩ ዜና አልፋለሁ። በደቡብ ክልል ስልጤ ዞን የኮቪድ-19 ወረርሽኝን ለመክታት የተከናወነው ስራ መሻሻል ያሳየ መሆኑን የክልሉ የኮቪድ-19 ግብረ ኃይል ቁጥጥር ቡድን አስታውቋል። ቡድኑ በዞኑ የተከናወኑ የቅድመ ዝግጅት ስራዎችን ተዘዋውሮ የተመለከተ ሲሆን ለዞኑ የአመራር አካላትም ግብረ መልስ ሰጥቷል። ወደ ስፍራው ተጉዞ የነበረው ባልደረባችን ወንደሰን ሽመልስ በጉዳዩ ላይ ትንታኔ ዘገባ ይዞ ተመልሷል። የደቡብ ክልል የኮቪድ-19 ወረርሽኝ ቁጥጥር ግብረ ኃይል ቡድን አባላት በስልጤ ዞን በመገኘት የተለያዩ ወረዳዎችና ከተማ አስተዳደሮች የተከናወኑ የቅድመ ዝግጅት ስራዎችን ተዘዋውሮ ተመልክቷል። በመልከታውም በክንውን ሂደት በተግባር ያሉና መልካም ጅምሮች እንዲሁም መሻሻል ያለባቸው ጉዳዮች በተመለከተ ለዞኑ የካቢኔ አባላት ግብረ መልስም ሰጥቷል። ወረርሽኙን ለመከላከል በዞኑ በየደረጃው የተፈጠሩ አደረጃጀቶች መልካም የሚባሉ መሆናቸው እንዲሁም በዞን ደረጃ የሀብት ማሰባሰብ ስራ እንዲሁ በግንባር ቀደምትነት የሚነሳ መሆኑን ወይዘሮ ሰናይት ሰለሞን የክልሉ የመንግስት ኮሙኒኬሽን ጉዳዮች ቢሮ ኃላፊና የቡድኑ አስተባባሪ ገልጸዋል። በጥረት የሚታዩ ጉዳዮችን በተመለከተም ዞኑ ትኩረት እንዲያደርግባቸው ማንስተዋል። አስገዳጅ የሆነ የመጣውን የማስክ አጠቃቀም በሚመለከት ወረድ ብለን ወረዳዎች አካባቢ ህብረተሰብ ውስጥ በሚታይበት ጊዜ ይሄ ውስንነት ያለበትና ቀጣይ ደግሞ በስፋት ቢሰራበት ብለን የወሰድነው ነው። እንደ ክልልም ቀጣይ ሳምንት የማስክ ሳምንት ተብሎ ታውጆ በዛ ደረጃ የሚፈጸምም ከመሆኑ ጋር ተያይዞ ይሄ ተወስዶ ቢሰራ የሚል አይተናል ማለት ነው። የጤና ባለሙያዎች ስልጠና የተሰጠ ቢሆንም አሁንም ሳንኩራ ወረዳ አካባቢ በነበረው የአስተባባሪ መድረክ እንደተገለጸው ተጨማሪ የክህሎት ስልጠናዎች የሚያስፈልጉ መሆኑ ነው። በተጨማሪም በኮቪድ-19 ለተጠቁ ሰዎች የተዘጋጁ የለይቶ ማቆያና የህክምና ማዕከላት እንዲሁም በታችኛው መዋቅር ያለው የሀብት አሰባሰብ ስራው ትኩረት ሊሰጠው እንደሚገባም ወይዘሮ ሰናይ ጠቅሰዋል። ትሪትመንት ሴንተሮች ላይ ተገቢው አገልግሎት ለመስጠት በሚያስችል ደረጃ ላይ አለመሆናቸውን አይተናል። በተለይ ሳንኩራ ወረዳ ላይ ብዙ ኬዝ ቢከሰት መያዝ እንችላለን ወይ የሚለው ላይ ትንሽ ውስጥ ላይም ሲታዩ የቆሙ ቧንቧዎች አሉ። አመቺነቱ ጋር ተያይዞ እሱ ላይ ለእኛም አንድ የሰጡን አሳይመንት አለ ከክልል ቲቪቲ ጋር ኮሚኒኬት እንድናደርግ። ሌላው አካባቢ እንዳመቻቻችሁት ሁሉ ባለው የአካባቢ ሪሶርስ ለማገዝ ጥረት ቢደረግ ጥሩ ነው የሚል ነው። ታሰባሰቡ ያለበት ደረጃ ጥሩ ቢሆንም እየጨመረ ከሄደ ይሄ ችግር እየሰፋ ከሄደ ወረርሽኙ እየሰፋ ከሄደ ለመቋቋም በሚያስችል ደረጃ አይደለም። ሌሎች የክልል የቁጥጥር ቡድኑ አባላትም እንዲሁ የውሃ አቅርቦትና ሌሎች መሰል ጉዳዮችን የዞኑ ካቢኔ አባላት በትኩረት ሊሰሩባቸው ይገባል ሲሉ አንስተዋል። በኮቪድ ጋር ተያይዞ በተለይ ለንጽህና መጠበቂያም ለሌሎቹ ተግባራትም ውሃ እጥረት እንዳለ ያየናቸው ቦታዎች ሁሉ እየገለጹ ያሉበት ሁኔታ ስላለ እሱ ትኩረት ቢሰጥበት። ትሪትመንት ሴንተር ምንላቸው በቁጥር በጣም ውስን ናቸው። አይሶሌሽን ሴንተር የሚባሉም ክፍሎቹ ማለት ነው። ስለዚህ ችግሩ ሰፋ እያለ ከሄደ እነዚህ አይነቶቹ ላይ አኮሞዴት አድርጎ መቀጠል ይቸግራል የሚሉ ነገሮች ይታያሉ። ትክክል ናቸው። በምክትል ማዕረግ የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር የክልሉ የቁጥጥር ግብረ ኃይል ቡድን አባላት ያደረጉ ባሉት ዞናዊ እንቅስቃሴ ላይ የሰጧቸው ግብረ መልስ ወረርሽኙን ለመቆጣጠርና የከፋ ጉዳት እንዳያደርስ ለሚያደርጉት ርብርብ ትልቅ ግብዓት እንደሆነ ጠቅሰዋል። በቡድኑ ለተነሱ ጉዳዮችም ማብራሪያ ሰጥተዋል። ህክምና ማዕከል ማሟላት ላይ ያው የተነሳው ነገር ትክክል ነው። የሚጎሉ ነገሮች አሉ። እንደ ዞን የሚደረገው እንቅስቃሴ እንዳለ ሆኖ በጣም ክሪቲካል የሆኑ ቅድም ሲነሱ የነበሩ ይሄ መተንፈሻ አጋዥ የሆነው የሜካኒካል ቬንቲሌተር በጣም ግድ እንትን የግድ ነው የሚሆነው። የቴስቲንግ ማሽን ባለፈውም አንስተናል ለኛ ግድ ነው የሚሆነው እና ሌሎችም አሉ። ክልልም የድርሻውን እንደተባለው ጤና ጥበቃ ሚኒስቴር የድርሻውን ዞን የድርሻውን እየተወጣ ካልሄደ በአንድ ወገን ብቻ ይህን ችግር መወጣት አይቻልም እና ይህንንም አሳይመንት ይዛችሁልን ብትሄዱ። በገበያ አሰባሰቡ ላይ እንደ ስልጤ ዞን ቀደም ሲል 28.7 ሚሊዮን ብር ለመሰብሰብ መታቀዱን የገለጹት ዋና አስተዳዳሪው ከዚህ የከፋ ጉዳት ቢደርስ እንኳን ለመቋቋም በሚል እቅዱ መከለሱንም አብራርተዋል። መጀመሪያ የነበረ ፕላን የገበያ አሰባሰብ ፕላን ሪቫይዝ እንዲደረግ ተደርጓል። ዞናዊ እቅድ አቅደን የወረዳ የፊት አመራሮች የወረዳ የድርጅት ጽህፈት ቤት ኃላፊ ዋና አስተዳዳሪ የድጋፍ የሚያደርጉ አጠቃላይ የዞን አመራር ባለበት ተነጋግረን ተማምነን በዛ መሰረት እቅድ ሪቫይዝ መደረግ እንዳለበት ተስማምተን ነው የተልእኮ የተሰጠውና ያው ቀጣይ እሱን መሰረት አድርጎ በሚቻለው አቅም 230 ሚሊዮን ብር ነው
ዲማንድ የሚያደርገው። በተያዘው የመኸር አዝመራ በ145 ሄክታር መሬት ላይ 17.6 ሚሊዮን ኩንታል ምርት ለመሰብሰብ እየሰራ መሆኑን የሲዳማ ዞን አስተዳደር አስታውቋል። በ2012 የበልግ አዝመራ ከ77 ሺህ በላይ ሄክታር መሬት በምርት የተሸፈነ ሲሆን 5.6 ሚሊዮን ኩንታል ምርት ይሰበሰባል ተብሎ እንደሚጠበቅም የተገለጸው። ግንቦት 8 በሚደረገው ሀገር አቀፍ የአረንጓዴ አሻራ ችግኝ ተከላ በዞኑ 211 ሚሊዮን ችግኞች መዘጋጀታቸውም ተመልክቷል። ከድር ከማል ዝርዝር አለው። የሲዳማ ዞን ለግብርናው ስራ ምቹ ስነ ምህዳር ያለው እንደመሆኑ የተለያዩ ሰብሎች በከፍተኛ መጠን ይመረቱበታል። የዞኑ እርሻና ተፈጥሮ ሀብት ልማት መምሪያ ከዘርፉ ባለድርሻ አካላት ጋር የ2012 ዓመት የበልግ አዝመራ አፈጻጸምና ቀጣዩን የመኸር ወቅት ቅድመ ዝግጅት በገመገመበት ወቅት የመምሪያው ኃላፊ አቶ ካሱ አሩሳ የ2012 የበልግ አዝመራ 91 ከመቶ የተሻለ አፈጻጸም እንደነበረው ያነሳሉ። የታየውን ጥሩ አፈጻጸም ለማስቀጠልም ከዚህ ቀደም ወደ ምርት ያልገ ቡ ተጨማሪ ማሳዎች በተለያዩ አዝርቶች ይሸፈናሉ ነው ያሉት። በልግ ላይ ያለው ምርታማነትም 16% ማደግ አለበት። ተጨማሪ ማሳዎችን በመጨመር ምርት መጨመር አለብን የሚለውን ነገር ይዘናል። የአትክልትና ፍራፍሬ ምርቶችን በሚመለከትም ሌላው የዘንድሮ የመኸር አዝመራ ቀዳሚ አጀንዳ መሆኑን የተናገሩት የመምሪያው ኃላፊ ገበያ ተኮር የሆኑና ለኢንዱስትሪ ምርት በግብአትነት የሚያገለግሉ የግብርና ውጤቶችን ማምረት የመኸር አዝመራው ቀዳሚ ትኩረት ስለመሆኑም ነው ያብራሩት። ኢንዱስትሪ የሚውል ከዛ ኤክስፖርት ሌቨልም የሚታሰብም ከሆነ ለገበያም ጭምር ማምረት የሚቻልበት ፖቴንሻል ያለበት ሁኔታ ነው ያለው። የኮሮና ቫይረስ በሁሉም ዘርፎች ያሳደረው ከፍተኛ ጫና የግብርና እንቅስቃሴዎች ላይ መስተጓጎል እንዳይፈጥር ለአርሶ አደሩና ለግብርና ባለሙያዎች አስፈላጊው የመከላከል ድጋፍ በማድረግ ምርታማነት እንዲያድግ አስቻይ ሁኔታዎችን መፍጠር ቁልፍ ተግባር ስለመሆኑም ተገልጿል። ከ1500 በላይ ለሚሆን ልማት ጣቢያ ሰራተኞች ሳኒታይዘር፣ ማስኮችን፣ ጓንቶችን አርሶ አደሩ በአግባቡ ራሱን እንዲጠብቅ ትምህርት መስጠት ነው። በ2011 ዓመት የተተከሉ ችግኞች 99 በመቶ መጽደቃቸውን የተናገሩት የመምሪያው ኃላፊም ዘንድሮም ግንቦት 28 በሚጀምረው የአረንጓዴ አሻራ ተግባራትም በሲዳማ ዞን ከ211 ሚሊዮን በላይ የተለያዩ ዝርያ ያላቸውን ችግኞች ለመትከልም ዝግጅት ተደርጓል። ፍራፍሬ ዛፎችን በመትከል ለምግብነትም ለገቢም እንዲውል 15 እስከ 20 ችግኝ እያንዳንዱ አርሶ አደር መትከል አለበት የሚለውን ግብ ይዘን እየገባን ያለንበት ሁኔታ ነው ያለው። አቶ በቀለቱን ሲሳ የሲዳማ ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ ናቸው። በመንግስት በተቀመጠው አቅጣጫ መሰረትም በዘንድሮ የመኸር አዝመራ ሁሉም መሬቶች ወደ ምርት የሚገቡበት እቅድ ተይዟል። ለዚህም ደግሞ ምርትና ምርታማነትን ለማሳደግ በየደረጃው ያለው አመራር በቁርጠኝነት ሊሰራ ይገባል። በትምህርት ቤቶች፣ በኤፍቲሲ እና በሌሎች ተቋማት እንዲሁም በኢንቨስተሮች እጅ ያለው መሬት በሙሉ ሁሉም ታርሰው ምርትና ምርታማነትን ከማሳደግ ረገድ በየደረጃው ያለው አመራር ህዝባችንን አስተባብሮ የተቀመጠውን ግብ ማሳካት ያለበት ተብሎ ነው ርብርብ የተደረገ ያለው። የኮሮና ቫይረስ በእርሻ እንቅስቃሴ ላይ ሌላው እንቅፋት እንዳይሆን አርሶ አደሮች ርቀታቸውን በጠበቀ መልኩ የግብርና ስራቸውን እንዲያከናውኑ ግንዛቤ ተፈጥሯል። ለዚህም ደግሞ አርሶ አደሩ በየማሳው በመሆኑ እንደ ምቹ እድል ሊወሰድ ይችላል። በግብርና ሰብሎችም ሆነ በሌሎች ምርቶች ላይ ተባይና ሌሎች በሽታዎች ቢከሰቱ የመከላከል ስራው ቀድሞውንም ታስቦበታል ያሉን የብልጽግና ፓርቲ ጽህፈት ቤት ኃላፊው በተለይም የአንበጣ መንጋ ድንገት ጉዳት እንዳያደርስ ለአርሶ አደሩ ግንዛቤ ተፈጥሯል። የዚህ የጸረ ተምች ኬሚካሎችንም በማቅረብ ድጋፍ የሚያደርግበትንም አቅጣጫ ይዘን እየሰራን ስላለን የበረሃ አንበጣም ደጋማው አካባቢ ተከስቶ ነበረ። የነቃ ጥበቃ ነው በዚህም ላይ የሚያስፈልገው የሚል እምነት አለኝ። ከ276 ሺህ በላይ አርሶ አደሮች እንደሚሳተፉበት የተነገረለት የ2012 ዓመት የሲዳማ ዞን የመኸር አዝመራ ከ17.6 ሚሊዮን ኩንታል በላይ ምርት ይሰበሰብበታል ተብሎም ይጠበቃል። የኮቪድ-19 ወረርሽኝን ለመከላከል በከተሞች የንጽህና አጠባበቅ ስራ በትኩረት እየሰራ መሆኑን የክልሉ ከተማ ልማትና ኮንስትራክሽን ቢሮ አስታውቋል። ቢሮው ወረርሽኙን ከመከላከል ረገድ እየተሰሩ ያሉ ስራዎችን አስመልክቶም ጋዜጣዊ መግለጫ ሰጥቷል። ድንቅነሽ ባልቻ ዝርዝር አላት። Thank you.
ተመልካቾች ለተፈጠረው ስህተት ይቅርታን ጠይቃለን። ከመላው ስርጭት ባለሙያዎች ጋር በጋራ በመሆን ከዜናዎቹ ጋር ጸጋይ ፋንስ ነበርኩ። ምስክሯ አጀና ደግሞ በምልክት ቋንቋዎች አብራን ቆይታ አድርጋለች። በያላችሁበት መልካም ምሽት።